ጤና ይስጥልኝ ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች። በባለፈው ሳምንት የክፍል አንድ መሰናዷችን እየተገለገልኩ ነው እንጂ አገልግያለሁ ብዬ አላስብም። እስከምችለው ጾማለሁ፣ ትሬሊንግን አደርጋለሁ። እስካሁን ተጽዕኖ አልፈጠረብኝም። ጠዋት ኪዳን አድርሼ ነው ወደ ትሬሊንግ የምሄደው። ሶስት ነገር እናዛለን እኛ እንደ አሰልጣኝ ሳይሆን፣ በቂ እረፍት እንዲያደርጉ፣ እንደገና ደግሞ በአግባቡ ምግብ እንዲመገቡ፣ ጥሩ ትሬሊንግ እንዲሰሩ። በውጤቴም ወይም በስራው ላይ የገጠመኝ ችግር እስካሁን የለም። ያው ከትሬኒንግ በኋላ ረዥም ሰዓቴን ማሳልፈው ቤተ ክርስቲያን ውስጥ ነው። እግዚአብሔር ያው ከኔ ጋር ስለሆነም ነው እስካሁን አቁሞ ያኖረኝ። በዛሬ የክፍል ሁለት መሰናዶም ኢትዮጵያ ሀገራቸውንና ልጅነት ያገኙባትን ቅድስት ቤተ ክርስቲያን በማገልገል ላይ ያሉትን የእግር ኳስ ተጫዋቾች ቀጣይ ምዕራፍ ይዘንላችሁ ቀርበናል። ተከታተሉን። ሰዓት የመጀመሪያ ስሬ እኔ ቤተ ክርስቲያን ደርሶ መመለስ ነው። በእርግጥ ያው እኔ ድሮ በልጅነቴ ማሰልጠን ሲጀምር አብዛኛውን ጊዜ እንደዚህ መንፈሳዊ ላይ ትኩረት አደርጋለሁ። ሁሌ ቤተ ክርስቲያን ብትሄድ ደስ ይላል፣ ያው የበረከት ቦታ ስለሆነ። ብዙውን ጊዜ ነው የማሳልፈው ጻድቃኔ ገዳም ነው። ከአዲስ አበባ ወጥቼ ወደ 3 ወደ 4 ጊዜ እዛ ኩኬለሽ፣ ኖርማል፣ ደርሶ መልስ፣ ሽንቁሩም እንደዚሁ በቅርበት ቢሆንም በእነዚህ ገዳሞች ጊዜዎቼን አሳልፋለሁ። በእኔ በማቃት ደረጃ ላይ አንድ ላይ ተሰባስበው መዝሙር እንዲያጠኑ፣ እንደገና እንዲዘምሩ፣ ምክንያቱም እንደገና እንዲጸልዩ፣ ከዛ በኋላ ወደ ሜዳም ሲሄዱ በአንድ ላይ ሆኖ ከዛ ሲያሸንፉም ደግሞ እንደዛው እየዘመሩ ይሄዳሉ እና ያ ደግሞ ከፍተኛ ኃይል ነው የሰጠን፣ ከፍተኛ ጉልበት ነው የሰጠን። ልጅ ማለት ያው የእግዚአብሔር ስጦታዎች ናቸው፣ ፍቅር ናቸው እና ምንም ነገር የሚያስተውና የሚያስረሱ ናቸው። ብዙውን ጊዜ እነሱን ቤተ ክርስቲያን ይዤ ሄዳለሁ። ያው እምነታቸው ላይ ጎበዝና ጠንካራ እንዲሆኑ። ግሼን በሚካሄድበት ጊዜ ደግሞ ወደ እኛ ሃይማኖት ስትመጣ እንዲሁ ዝግጅት ይጀመራል እና ዞሮ ዞሮ እሱንም በማስታረቅ ፕሮግራሙን ተካፍሎ እንዲመጡ፣ ሌላ የተለያየ ቦታ ሲሄዱ ጫና የሌለብን ጌም ከፊት ለፊታችን ከሌለ፣ ያው ቅድሚያ በሚጠይቁን ነገር ላይ ለማንኛውም ሃይማኖት ያንን ነገር እንሰጣለን። የእኛም ልጆች ደግሞ አብዛኞቹ እርስ በርስ ተባብሮ ተፋቅሮ ተዋዶ የሚሰሩበት ጊዜ ነው እና የበለጠ ቤተ ክርስቲያን ስታያቸው ያው በመዝሙር ሄዶ ሲያደምቁ ታያለ። ፕላስ ደግሞ ቤታቸውም ስታይ በጣም እግዚአብሔርን ሲያመሰግኑ ታያለ። ያም ነው ደግሞ ዛሬ ላይ እዚህ ያሉበት ደረጃ ያደረሳቸው። ሲደሰቱም ብዙ ጊዜ ወደ ጭፈራ አይደለም መዝሙር ላይ ነው የሚያተኩሩት። ለቻን ሄጄ ነበረ ጥምቀት በዓልን። እዚህ አልነበርኩኝም። ያው በአጋጣሚ እዛ ሳውዝ አፍሪካ ብዙ ክርስቲያኖች ነበሩ እኔ የማውቃቸው ምናምን። ተከብሯል በዓሉ። ያው ግን እኛ ጨዋታ ነበረን በሰዓቱ፣ እኔም እዛም ሆኜ ማክበር አልቻልኩኝም። ና ያው እዚህ ከእህቶቼ ጋር ከወንድሞቼ ከጓደኞቼ ጋር ምናምን ፒክቸር እየላኩልኝም ቢሆን ምናምን ታቦቱን ተሳልም ያለው በፎቶም ቢሆን። እንግዲህ በባህላት ወቅት እኔ ብዙ ጊዜ ትሬኒንግ አላሰራም። ያው አብዛኛው ጊዜ ባህሎቻችን ከባድ ናቸውና ፕሮግራም እንኳን ከተጋጨ ወይ ሺፍት ማድረግ ላይ ነው የምናስበው። እነት በአመት ባል ጊዜ በጣም ያው እንጠያየቃለን። መጠያየቅ ብቻ ሳይሆን ደግሞ ተገናኝተን ደግሞ ቤተ ክርስቲያን የምንሄድበትን መንገዶችን አንዳንድ ጊዜ እናመቻቻለን። ከሀገር ውጭ እስካሁን ያከበርኩት በዓል የለኝም። ብዙን ጊዜ እዚህ ነው መሆነው። ጥምቀትን ካምፕ ሆነናል እዚህ አዲስ አበባ ላይ ያው ግማሽ ድረስ እንድሸኝ ፍቃድ ተደርጎልን ነበር። ጥምቀትን ነው እንጂ ረዥም ጊዜ እንደዚህ ማለት የሃይማኖትን ያነካ ነገር ካምፕ ውስጥ አሳልፌ አላውቅም። እኔ ከዚህ በፊት ተጫዋች በነበርኩ ሰዓት እና ሌላ ቲም በነበርኩ ሰዓት ምን እናደርግ ነበረ? የጾሞች ሲፈቱ ወይም በዓላት ሲኖሩ ተጫዋቾቹ እና እኔ በሰበሰብነው ገንዘብ ነዳያንን እንረዳ ነበር። አብዛኛውን ጊዜ አብረን ነው የምናሳልፍ
وين ناشنال تيمينا وين اندالكو دمو كفلا غير هنا وين دمو زجج لا يتونال سلازي بمنا سالف بغزي اندنيا بتام لمثالي يجننا غزي كهونه يجننا بعالن ميفلغاچو لمثالي سيرمونيوچ بيت وسط مدرج ያለበትን ነገር እናደርጋለን ከዛ በኋላ ያው እግዚአብሔርን እናመሰግናለን የሚያስተምርም ካለ ደግሞ ያስተምራል ስለዚህ የመስቀል ጊዜ ደግሞ አብዛኞቹ በቃ ብዙዎቹ ግሸን የሚሄዱበት ነው ምክንያቱም የዛሬ 6 አመት አካባቢ ላይ ምንም ሳይያቁ ይያቸው ይያሉ አሁን በተከታታይ ደግሞ ናልባዝ ዝግጅት ከሌለባቸው የሚቀሩ ልጆች ይሉ ስለዚህ አብዛኛውን ጊዜ አብሮ ነው የሚያከብሩት ዳማራም ደግሞ እንደምታቆቀ ያው ወይና ቅስጥፋኖስ ላይ ወይነ ነው ቦታ ላይ ነው መታከብሮና እንደውም ያቺን ጊዜ ይጸልያሉ ብዙ ጊዜ ምንም ነገር እንዳይኖርብን ብሎ እግዚአብሔር መልካም ነው በመከራከነ መሸሸገነ በመከራ ሰዓት ነው ሁላችንም ወደ ቤተ ክርስቲያን ምን ሄደው ያም ጥሩ ነው ማለት አንድ ምታምነው ነገር ስላለ ያ እግዚአብሔር ችግሬን ይፈታልኛል ብለ ስለምታምን በእምነታችን እርግጠኛ ስለሆነን በችግር ሰዓት እንሄዳለን ይፈታልናል እኔ ግን በደስታ ሰዓት ሄዳለሁ በመከራም ሰዓት ጸሎቴን ለማድረስ ሄዳለሁና በማንኛውም ሰዓት ቤተ ክርስቲያን ሄዳለሁኝ እኔ በጣም ትልቅ ችግር ገና ትንሽ ይያለ ነው ቤተሰቦቼን ያጣውተና ትልቅ ችግር ደርሶብኝ ነበር ማንንም ከጎናችን የለም ነበር በዛ ሰዓት ግን እግዚአብሔር ነው የደረሰልና በዛ በጣም አምናለሁና እግዚአብሔር ለኔ ባይረዳይ ኖሮ እዚህ ደረጃ አልደርስም ነበርና በዛ ሰዓት እምነቴ አትርፎኛል ብዬ ነው ማስበው አው ያዘንኩበት ጊዜ ነበር ያው ሁሉም ነገር ያልፋል ለበጎ ስለነበረ ትንሽ መከራም ቢኖረው አሁን ላይ ያለው ነገር ግን ተለውጦ በጣም መልካም በሚባለው ነገር ላይ ነው ያለው አይሳኩም ብዬ ማለት ነው ለመብራን ነግሬ ያልተሳኩልኝ ነገሮች አሉ እና እርግጠኛም ሆኜ ነው በቃ ስለተም ሰሳል ሚስጥሬንም ስነገር በጣም ነው የሚሳኩልኝ ብዙ ነገር የሚሳኩልኝ ያው ድንግል ማርያምን አጠገቤ ስለያስኩ ነው ብዙ ነገርንም ማሳካው ማለት ነው ብዙ ህይወቴንም ተሳካልኝ እሷ ነች ማለት እንደዚህ አዝኝ ተከፍቻ አላቀም እሷ ነች ብዙ ነገርን ሳልጠይቃት ነው የምታረግልኝ እንዴ ተጨንቂ ምናምን አላቀም ሳልጠይቃ ስለምታሳካልኝ በጸሎቴ እሷ ታገዘኛልሽ ብዬ አስባለሁ ልጅኔ ወለድኩበት ቀን በጣም ለኔ የተለየቀን ነው ለምን ልጅ መውለድ ማለት ትልቅ በረከት ነው ስለዚህ ይሄን በረከት ደግሞ እግዚአብሔር እድለኛ አድርጎ ሰጥቶኛልና በጣም ደስ ብሎኛል የዛን ሰዓት ከግብጽና ካሜሮን እንተናሉ ሲያሾፉ ህዝብ ገባና ከሁለት በላይ ያገባ ያልፋል ተባለ እኛና ሳውዝ አፍሪካ ልክ የዛን ሰዓት ማለት ነው በጣም የሚገርም ነገር በቃ በውስጤ አስብ የነበረው ነገር እውነት እንደሚሆን እርግጠኛ ሆንኩኝ በቃ እናቴ ማርያም ኪዳነ ምሕረት እናትና አባቴ ያው ንስሐ ገብተው እንዲቆርቡ ፈልግ ነበር እና ሁሌ እኔ ነው ፑሽ ማረጋቸው እና ላስት ኢየር ላይ በጣም ፋዛ ያው ማዘር ወልጊዜ ምስተይቃት እሺ ነው የምትለው እሷ ሬዲ ናት እና ፋዘር ነበር ያው ትንሽ እንትን የሚለኝ ፋዘርን ጠየቅኩት እና እሺ በቃ የሆነ ተስፋ ሰጥቶኝ ነበር ያ ነገር ሳይሆን በጣም አዝኜ ነበር በሰዓቱ እና ያው ከእግዚአብሔር ጋር አሁን ሁሉ ነገር ጥሩ የሚሆን ይመስለኛል ብዙ ችግሮችን አልፌ አሁን ያለሁበት ሁኔታ ብዙ ነገር ተለውጧል ድሮ የነበረኝና አሁን ያለው ነገር አንድ አይደለም ብዙ ነገር የለወጠው ለሉል እግዚአብሔር ትልቅ ክብርና ትልቅ ምስጋና አለኝ ቀደምም ብያለሁ በመከራም በደስታም ጊዜ ነው እኔ ወደ ቤተ ክርስቲያን የሚሄደውና በጣም የሚገርም 1993 ላይ እዚህ ወጣት ቡድን ተዘጋጅቶ አዲስ አበባ ላይ ሊጎሬ ስቼ ነበር የግብጽ ቀን እና ምንም አላልኩኝ በቃ ለበጎ ነው ሁሌ እኔ መጥፎ ነገር ጥሩም ነገር ቢያጋጥመኝ ለበጎ ነው ነው የምለው በተለይ መጥፎ ነገር ሲያጋጥመኝ ለበጎ ነው እግዚአብሔር ምክንያት አለው ነው የምለው በህይወቴ ትንሽ አስደንጋጭም ምለው የነበረው ጊዜ ለኔ ያው አንድ ጊዜ ከካምፓስ መለስ የደረሰብኝ ከባድ የመኪና አደጋ ነበር ግን ያው በእግዚአብሔር ኃይል ወጥ አልፍ ያለው እግዚአብሔር በእግዚአብሔር ረድኤት ከዛ አደጋ ተረፍ ያለውና ያኔ ነበር ትንሽ ያስቸግራል ምለው ግን እስካሁን እግዚአብሔር የተመሰገነ ይሁን ሁሉ ነገር መልካም ነው
ይሄን ጨዋታ ደግሞ እንደምናሸንፍ እርግጠኛ ነኝ ምናም በዬ ጸሎት አደረስኩኝና በቃ ያኔ ደግሞ ጋርዚያቶ ላይን ጦጦ ማርያም ነበር ይዞን የሚሄደው ሁሉ የጨዋታ ቀን በቃ ጸሎት አደረግን እዛን ቀን እንደምናሸንፍ እርግጠኛ ሆንኩኝ በሚስጥር ስዕለትም ተሳልኩኝ ለእናቴ ማርያም የዛን ቀን በጣም የሚገርም በቃ ቀሎን አራላ እንዳሸነፈንና በቃ ምንም ነገር ማለት ነው ምንም ነገር እኔ ለመብርሃን ነገርያት ምንም ያሳፈረችኝም ነገር የለም አሁንም ህይወቴንም ቤቴንም የሞላችልኝ በበረከቱ አሷናት ዮርዳኖስ ለተከላካዮች አሉበት ዮርዳኖስ ዮርዳኖስ ያታለለ ነው ዮርዳኖስ አዎ ለፍቃድ ሰጥቷል ፍቃዱ ፍቃዱ አሰናፊ አሰናፊ አገባ አሰናፊ አተኛው አገባ አሰናፊ በናሽናል ቲም ምክንያት በጣም ብዙ ነገሮችን ሰማ ነበር ያው ምርጫ አለ ምርጫ እንዳለ ሁሉ ደግሞ ቀነሳ አለ በዛው ትንሽ ነው የሆነስ ቸጋሪስ ገብቼ ነበር በጣም የሚያስጨንቅ ነገር እና እኔ ብዙን ጊዜ ምንም ነገር ማማከራት ምንም ነገር ማዋያት ለንጦጦ አኪዳንዬ ነው እዛ ሄጄ የተቸገርኩትን የከፋኝን በቃ ያለውን ሁሉ ነገር አውርቻት አፋጣኝ ነው መልሱን የሰጠች በሴቶች እግር ኳስ ላይ ዛሬ ላይ እንዲደርሱ ከፍተኛ አስተዋጽኦ ያደረጉ ትልቁ ነገር ያው እግዚአብሔርን በማሰባቸው በመጸለያቸው በመጾማቸው ፕላስ ደግሞ አንድ በመሆናቸው ነው ምክንያቱም እግዚአብሔርን ባይጠይቁ ኖሮ ዛሬ ላይ ከመሬት ተነስተው እዚህ ደረጃ ላይ ይደርሱ ቤተሰቦቻቸውን ራሳቸውንም ለውጧልና ያም ደግሞ ትልቁ ነገር ያው የእግዚአብሔር እጅ ስላለበት ዛሬ ላለንበት ደረጃ ደርሰናል ከነን ጀመር ሳኔ አደኩት ያው ቅዱስ ገብርኤል ደብር ደሞ ትልቅ ነው አዋሳ ውስጥ ስለዚህ ሁሌ ቢሆን ቀን በቀን አንቀርም እዛ በቃ ወይ ጧት እንሄዳለን ወይ ማታ እንሄዳለን ማታ ተሰብስበን መህላ 11 ሰዓት በኋላ ሁሌ ነው የምንሄደውና ስለዚህ ቤተክርስቲያን ውስጥ ቤተ ክህነት ትምህርት ቤት ውስጥ ነው የተማርኩትና ከዛ አንፃር በዛ ታንጬ ነው ያደኩት ስለዚህ በጣም ነው ገብርኤልን የምወደው በጣም በጣም ከምገልጸው በላይ ለዛም ነው የልጅን ስም ገብርኤል ያልኩትና በጣም ነው ብቻ የምወደው እኔ ስከፋም ሳዝንም አላለም ሄደው ሳዝንም ስከፋም ድንግል ማርያም ካጠገቤ ስለሆነች እምሄደው ቀን በቀን ነው እምሄደው ሳልሳ ለማደር አልፈልግም ባይመቸኝ እንኳን በሯ መሳለ መፈልጋለሁ ስከፋም ሳዝንም አይደለም ድንግል ማርያም የጠየቅኳትን ሁሉ ስለምታሟላልኝ ጊዜን አጣበቤ ባለኝ ሰዓት መሳለም ነው መፈልገው እንዲ ካምፕ ስገባም አልችልም ግን እዚሁ ባለኝ አቅም አንዳንድ ነገሮችን አደርጋለሁ በቤተ ክርስቲያን ህይወቴ ላይ እኔ ለምኜ ያጣሁት ነገር የለምና በጣም ብዙ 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 ነገሮች ታምርት በቤተ ክርስቲያን በኪዳነ ምሕረት ተደርጎልኛል አሁን ያው በተለይ ጾም ወቅት ነው ዴይሊ አልቀር ቤተ ክርስቲያን ያው ኢንኬዝ ውጪ ካልሄድን ምናምን ለጨዋታ ክፍለ ሀገር ካልሄድን ወደዛም ብንሄድ ያው ክፍለ ሀገርም ብንሄድ በዛው አካባቢ ባለው ቤተ ክርስቲያን መሄድ አይቀርም ግን ያው ቤቴ በማድርበት ሰዓት ግን ያው የለመድኩት ቤተ ክርስቲያን አለ እዛው ኮልፌ ደብረ ብርሃን ቅድስት ሥላሴ እዛ አገለግላለሁ ያው ጧት እንዳልኩ ነው ኪዳን ላይ አገለግላለሁ ቅዳሴም ፍክትሬዲንግ ፍሪ ከሆንኩኝ ምናምን አስቀድሳለሁ እዛ ወንጌል በማሳለም ጸበል በመስጠት ምናምን ያው ለቆራቢም ለህዝብ ክርስቲያኑ በዛ መልክ አገልግሎቴ እንደዛ ያው ቸርች በብዛት ለም ከጊዜዎች ጋር እንትን ስለማይል ጧት ነው የሚሄደው እና ብዙን ሰዓቴን ያው በእግር ኳስ ነው የማሳልፈውና ቢሆንም ግን ባለችኝ ሰዓት አጣብቤም ቢሆን ሳልሄድ አልውልም ቸርች በማንኛውም ሰዓት ቤተ ክርስቲያን ሄዳለሁ በተለይ አዲስ አበባ ውስጥ ካለው 16ን አልቀርም ኪዳነ ምሕረት ምንም በቃ ማለት በቃ በህይወቴ ውስጥ ትልቅ ድርሻ ያላት እናቴ ኪዳነ ምሕረት ድንግል ማርያም ናትና በ16 አልቀርም ኪዳነ እኔ ማልወጣው ችግርም ከሆነ ሚስጥሬን የምነግረው ለእግዚአብሔር ነው እኔም ያላሰብኩትኝ በረከትና ማላሰበው ነገር ከተደረገልኝ ከእግዚአብሔር ነው የተደረገልኝና ያንን ነገርም ለማመስገን በሚስጥር ወደ ቤተ ክርስቲያን ሄዳለሁና በማናቸውም ሰዓት ባለኝ አጋጣሚ ወደ ቤተ ክርስቲያን ሄዳለሁ ቤተ ክርስቲያን ውስጥ በማንኛውም ሰዓት ሄዳለሁ
ሲቸግረኝና ሲጨንቀኝ ብቻ አይደለም ይሉ በደስታ ጊዜም በሀዘን ጊዜም ቤተክርስቲያን ይላል። ባገኘሁት አጋጣሚ ሲሆን ከመጀመሪያም መዝጊያዬም ለእኔ ቤተክርስቲያኖች ናቸው። ለቸርነት አቤቱ አንተ ይቅር በለን። የጸሎት ህይወቴ ያው ሰባቱንም ያው ባላከናውንም ቢያንስ ጠዋትና ማታ ጸሎት አድርጌ ነው። ጸሎት ያው በተለይ ወደ ጨዋታ ከመሄዴ በፊት ሁሌ ጸሎት አደርጋለሁ። ሁሌ ጊዜ ሰላም ለኪ ብዬ ነው የሚሄደው። የህሊና ጸሎት አደርጋለሁ። ያው ብዙ እንትን ባልልም ስተኛና ስነሳ ሁሌ ጸሎት አደርሳለሁ። ከቤት ስወጣ ጸሎት አድርጌ ነው የምወጣው። በቃ ማለት እንደ ፍቃድ አሁ ላይ ብዬ ነው የምወጣው። ለምን እግዚአብሔር እንደ ፈቀደው ነው እኛን በሚፈልገው መልካም ቦታ የሚያውለን እና እንደ ፍቃድ አሁ ላይ ብዬ ከቤት እወጣለሁ። ወደ ቤትም ስገባ በሰላም ላስገባኝ አምላክ፣ ወደ ልጆቼ ወደ መለሰኝ አምላክ፣ ወደ ቤተሰቤ ምስጋና አቀርባል። ብዙን ጊዜ ሌሊት ነው የምጠቀመው የጸሎት ሰዓቴን። ከቻልኩ ሁለት ያደርጋለሁ፣ ካልቻልኩ አንድ ያደርገኝ ነው የምተኛው። ያው ስመጣ ማታና ጠዋት ነው የጸሎት ሰዓቴን ብዙን ጊዜ የማደርገው። ጠዋት በሰላም ያሳደረኝ አምላክ አመሰግናለሁ፣ ማታ ደግሞ በሰላም የዋለኝን አምላክ በሰላም እንዲያሳድረኝ ጸሎቴን አድርጌ ተኛለሁ። ከተወለድኩኝ እስካሁን ድረስ እግዚአብሔር ሁሉ ነገር እያደረገልኝ ስለሆነ እኔ አብዝቼ ተማጽኜ አላቅም። እስካሁን እየረዳኝ ስለሆነ አብዝቼ ተማጽኜ አላቅም። እስካሁን ጠንካራ ባልባልም ጸሎት ላይ ግን አንድ አባታችን ሆይ ሳልል አድሬም ውዬም አላቅም። ጠዋት ሁልጊዜ ጸሎቴን አድርሼ ነው የምወጣው። ጸሎት በቀን አንዴ አደርሳለሁ። ከዛ ነው ወደ ምፈልገው ነገር እንትን ምለው። ለአንድ አሰልጣኝ ጥሩ አማኝ የሆነ ልጅ ማግኘት ጥሩ ነው። ለምን? እግር ኳስ ከሚከለክላቸው ነገሮች እምነቱ ስለሚጠብቀው በዛ ውስጥ ውጤታማ መሆን ይቻላል። የማይጠጣ፣ የማያጨስ፣ የማይቅም እምነቱም ስለሚከለክለው እነዚህን ነገሮች አያደርግም ማለት ነው። ስለዚህ አሰልጣኙ በዚህ ተጠቃሚ ይሆናል። በጣም አስተዋጽኦ አበርክቶልኛል ነው ምለው። ለምን ያው ፉትቦለር ለመሆን መጀመሪያ የሚያስፈልግ ዲሲፕሊንድ መሆን ነው። ቤተ ክርስቲያን ስትሄድ የምትማራቸው ነገሮች ናቸው፣ ትህትናን፣ በጎ ተግባርን ምናምን እና ያ ለእኔ በጣም ጠቅሞኛል። ያው በኳሱ ሁሉ ነገር ራሴን አውቄ እንድሰራ ምን ማድረግ እንዳለብኝ፣ አሰልጣኞቼ ማክበር እንዳለብኝ ያ ሁሉ ያው በክርስትና ህይወት ያገኘሁት ነገር ነው። እምነት የስኬት መሰረት እንጂ የውድቀት ሊሆን አይችልም። ስለዚህ ጥሩ አማኝ ጥሩ ሰራተኛ፣ ጥሩ አማኝ ስኬታማ ሰው መሆን ይችላል። በክርስትና ውስጥ ስትሆን ጥንካሬ ይኖርሃል፣ መንፈስህ ይታደሳል፣ በብዙ ነገር ተጠቃሚ ነው የምትሆነው። ጥንካሬንም ስፔሻሊ በስፖርት ውስጥ ስትኖር መንፈሳዊ ህይወትህን ስታጠነክር የበለጠ ተጠቃሚ ነው የምትሆነው። ከብዙ ነገር ትጠበቃለህ። ማለት ብዙን ጊዜ መጽሐፉን ስንገልጸው ብዙ ምህሮች አሉ፣ ይከብዳል። እነሱን ማሟላት በጣም ከባድ ነው። በጥቂቱም ትንሹን ማለት ነው ለማድረግ እሞክራለሁ፣ እጥራለሁ እንጂ ብዙን አላረግም። አንድ ስፖርተኛ ያው ጥሩ ኳስ ተጫዋች ለመባል ያው ዲሲፕሊን መሆን አለበት። ያው ከህዝቡ ጋር ያለ ኮሚኒኬሽን ጥሩ መሆን አለበት። አሰልጣኞች ሪስፔክት መስጠት አለብህ ለክለብ ለቲሜቶች እና ያ ሁሉ ደግሞ የሚመጣው በክርስትና ህይወት ጠንካራ ከሆንክ ብቻ ነው እንጂ አንዳንድ ሰው በተፈጥሮ በጣም ሆት የሚሆን ሰው አለ እና ያን ደግሞ ቤተ ክርስቲያን መጥቶ እግዚአብሔርን ቃል ሲሰማ ምናምን ነው ሊገራ የሚችለው እና ያው ያ በጣም ኢምፓክት አለው ነው የምለው። ከምናስበው ውጪ ከጭንቅላት ውጪ ያው በልባችን ማሰብ ብዙ ጊዜ አይቀናንም። ስለዚህ በልባችን እንድናስብ ይረዱናል። መንፈሳዊ ህይወትን ማጠንከር የሚረዳው ምንድን ነው? ትክክል ያልሆኑ ነገሮችና የሆኑ ነገሮችን እንድንለይ ያደርገናል። በከፍተኛ አለው። ምክንያቱም ክርስትና ውበት ነው፣ ኩራትም ነው። ፕላስ ደግሞ የሚሰጥህ ሙሉ እንድትሆን ያደርጋል። በቃ ምንም ነገር የትኛውን ቦታ ስትሄድ ግርማ ሞገስ ይኖራል። ለእውነት ትሞታል። ለስልጠናም ላይ አታች በረበርም ፍርድን ከሊና ጋር ነው የምታረገው። ስለዚህ ምንም በዚህ ጉዳይ ምንም ድርድር የለም። በጣም ፋይዳው ከፍተኛ ነው እና እኔ አበረታታለሁ የሚጾሙ ልጆችን የሚጸልዩና ትሬሊንግ ጌም ሲጀመር በጸሎት ነው የምጀምረው።
ስጨርስም በጸሎት ነው የምንጨርሰው። ምክንያቱም አንድ እግዚአብሔርን የምትወድ ልጅ ወይ ለእግዚአብሔር ክብር ያላት ምጾም የምትጸልይ ወይም ደግሞ ፈጣሪን የምታስብ ምንም አይነት ነገር ስታቱስ አትገባም። ማህበራዊ የሆነውን ግንኙነት እንድታስተካክል መንፈሳዊ ህይወት ወሳኝ ነው ብዬ ነው ማስበው። ዩኒቨርሲቲ ያለሁኝ ያው ቆየ ነበር ረጅም ጊዜና እንደውም ምንድን ነበር ማረቀው በምሳቃ ነበር ማስቀምጠውና አጋጣሚው ዶርም ውስጥ ላይፍ ውስጥ ደግሞ ብዙ ሰው ስለሚገባ ስለሚወጣ አጋጣሚው ነው ምሳቀን በልተውብኝ ያሳለፍኩትን ገጠመኝ አረሰው። ልክ 9 ሰዓት ከፍተው ባዶ ነበርና እሱን አረሰው። ያ አሁን አፍሪካ ዋንጫ ታንዛኒያ ያለፈንበት ዋንጫ ላይ የታንዛኒያ አጥቂ አለች አንድ ግብ በዘነች በጣም መስሮጥና አጠገባችን ምትጮታለች ቀኝ ስቶፐር ላይ ልጅቷ እንትን አትችልም እንግሊዘኛ አትችልምና በአማርኛ ጠርታ ወራቻት እና በጣም ሯጭናት ላይን አፕ ዝም ብለሽ ለምድሩ ላይን አፕ ምታረጋው አለቻት። ከዛ በቃ እሷ በጣም ሰደበችኝ ብላ እሷ በቢጫ ምናምን በቃ በጣም በቃ ጦርነት ተነስቶ ነበር። ያ ወደ ውጪ ስትወጣ ብዙ ጊዜ እንግሊዘኛ እና ቋንቋ ተቸገራለ ያው ግልጽ ነው። እና አንድ ጓደኛዬ ጋር አብረን ገበያ ሄድንና ያው እኔ ትንሽ እንግሊዘኛ ሞክራለሁና አብሮኝ ያው እኔ እንደ ትራንስሌተር ሆኜ ነበር የሄድኩት በሰዓቱ። እና ልጁ እቃ ገዛና በጣም ብዙ እቃ ገዛውና ልጁን እቃ ሲገዛ ሁሉንም እቃ ኤክስፔንሲቭ ነው የሚለው ልጁ ልክ ሲጠይቀው ፕራይሱን ኤክስፔንሲቭ ነው የሚለው። እና የሆነ ሰዓት ላይ ብዙ እቃ ስለገዛው በቃ ቴኪታዝ የግፍቴ እቃ ምናምን አለው። አረ ኤክስፔንሲቭ ነው አልወስድም አለው። እና ያጋጣሚ እስካሁን ያስቀኛል። በጣም የከፋኝ ደግሞ ታንዛኒያ ላይ ሳልጮትበት ያየሁት ቀይ አለ 2003 ላይ ሳልጮት ቀየቼ መምጣት በጣም እሱ ያስከፋኛል። እዚህ ሜዳ እየተጫወተን አንዴ አንድ ለባዶ ረፍት ወጣን ቡና እያለው ማለት ነው። ከዛ ልክ ከረፍት ስንገባ ሜዳ ላይ የመብራህን ምስል ትንሿ ከማን እንደወደቀች እንጃ አይ ወድቃ አነሷትና ደባብሼ ካሶተኒ ውስጥ ከተትኳትኝና በቃ አሁን ጎል እናገባለን በቃ እናሸንፋለን ሁለላ አንድ አልኩኝና ልክ ካሶተኒ ውስጥ ከተቻት ሁለት በተከታታይ ጎል አገብቼ ሁለላ አንድ አሸነፍን ያንን ጨዋታ። እና በጣም ያ ማረሳው ትዝታ ነው። ያው እንግዲህ ዛሬ ላይ ሁሉ ነገር ተመታችቶናል። ምን ጸልይበት ቦታ ምን ዘመረበትም ቦታ እንደገና ደግሞ ሄደን ምን ተሰበከበት ቦታ አልጠፋንም። ግን ማወቁ ጉዳይ ላይ ነው። አንዳንድ ሰው ክርስቲያን ነኝ ሊል ይችላል። ክርስቲያን መሆን ብቻ ሳይሆን ከውስጡ መኖር አለበት። ገብቷል። አንዳንድ ጊዜ ቤተክርስቲያን ሰዎች ይሄዳሉ እንደዚሁ በስፖርተኛ ደረጃ ላይ ግን ያው ሄዶ ግን ስነ መግባራቸውና እንደገና ደግሞ እነሱ የሚናገሩትን አንድ አይደለም ጥክስ ብቻ ማውጣት ይሆናል እና ራሳቸው ጥክስ መሆን ይችላሉ። ስለዚህ እኔም ማስበው እንግዲህ በጣም ጥሩ ቦታ ነው። በጣም እንደገና ደግሞ ማንኛውም ስፖርተኛ እግዚአብሔርን ከያዘ ማሸነፍ ይችላል። መልካም የጾም ጊዜ እንዲሆንላቸው ለጓደኞቼ እና ይሄን ነው ማስተላልፈው። መላ ኢትዮጵያን ህዝብ እንደኛም ባይሆን ስፖርት ውስጥ ያሉትን ሴቶችም ወንዶችንም ማለት ነው ጾምን ስግደትንም ከሃይማኖት ጋር የተያዘ ነገር ምንም ስፖርቱ እንደማይከለክል ማንኛውም ሰው ጾም መጾም አለብን። ጾም ጸሎት ደግሞ ለህይወታችን በጣም አስፈላጊ ነገር ነውና ስለዚህ ይሄንን ነገር አብሶ ይሄችን ሁለት ወር በጣም ጽድቅ ምናቀኝባት ወቅት ናት ብዬ ነው ማስበውና ይሄንን ሁለት ወር ሁላችን ብንጾም ደስ ይለኛል። አሁን ያው ከተጫዋቾች ጋር ብዙ ያው ክሎዝ ሆኜ አወራለሁ። ያው አንዳ ያው ከእንዲ ከእግዚአብሔር ቤት የራቁ ምናምን ጓደኞች ያሉ ቲሜቶችም አሉና ብዙ ጊዜ ያው አድቫይስ አረጋቸዋለሁ ወደዚህኛው ህይወት እንዲመጡ ምናምንና ያው በጣም ፑሽ የሚያረጋቸው ሰው ይፈልጋሉ። እነሱም ያው ይሄ ህይወት ሳይመቻቸው ቀርቶ ሳይሆን አንዴ እስኪመጡበት ድረስ ነውና ያው እነሱም ያው መምከር የምፈልገው ነገር አንዴ ወደ እግዚአብሔር ቤት መጥተው ከዛ በኋላ ያው የሚያዩት ነገር በጣም በቃ 100% ሁሉ ነገር ጥሩ እንደሚሆን ስለማቅ መተው እንዲያዩ እና ያው እንዲ አጻማት ሲኖሩ ምናምን በድፍረት መጾም ነው። ያው እግዚአብሔር የማያውቀው ነገር የለም። አንተ ለበጎ ነገር በተነሳሳ ቁጥር እግዚአብሔር ደግሞ ይጨምርልሃል አንተ ላይ እና ያን ነገር በቃ በድፍረት እንዲያደርጉት ነው እኔ አድቫይስ ማድረጋቸው። በመሰረት ደፋርም ማየት ትችላለህ።
ምክንያቱም ሁሉ ጊዜ ከቤተ ክርስቲያን አጠፋም አጋጣሚ እንቀራረባለን ብዙ ጊዜ እና ያች አሁን በአለም አደባባይ ላይ የማርያምን ስዕል ዘ እንደዛ ስታለክስ ጉልበት ነው ንጫ ታላሳፈረቻት ስለዚህ እግዚአብሔርን ከያስክ ማፈር የሚባል ነገር የለም ትልቅ ነው ሁሉ ደረጃ የምትደርስ ስለዚህ ሁሉም ሰው በስፖርትም ሲሰራ መሆነ በማንኛውም መስክ ላይ ቅድሚያ እግዚአብሔርን ያዝ ለውነት በቃ ማለትም ለጊዜ ብቻ አይደለም ሁሌ ከዛ በኋላ ከፍ ብሎ መኖር ይችላል ዝቅ ብሎ አይኖርም የሰው ልጅ ያለ እምነት አይኖርም ምንም ቢሆን እምነት ያለው ሰው የሚፈራው አምላክ ይኖራል እምነት ያው መሰረት ነው የሁላችንም ዲሲፕሊን ያለው ለሙስና ያልተጋለጠ ለጥቅማ ጥቅም ያልተጋለጠ ታማኝ ለራሱና ለእግዚአብሔር የሆነ ለሚሰራው ምስራ ታማኝ የሆነ ሰው ጥሩ ዜጋ አገርን የሚመራ አገርን የሚወክል ውጤታማ ስፖርተኞችን ማፍራት ይቻላል ወጣቱም ቢሆን ካልባሌ ነገርና ካልባሌ ቦታ ራሱን የሚጠብቀው በእምነት ታነጾ ሲያድግ ነውና ፈሪያ እግዚአብሔር ሁላችንም ውስጥ እንዲኖር ያው እግዚአብሔር ልቦናውን ይስጠን መጾም ከስፖርት ጋር ለኔ እንደኔ አመለካከት የሚያመጣው ተጽኖ ምንም ነገር የለም ብዬ ነው ማስበው እኔ ደግሞ ያው ክርስትና ህይወትንና ያው በደንብ መስበክ ፈልጋለሁ በደንብ ማለት ነው በቃ ለመላው ዓለም ያን ሁሉ ማስተዋወቅ ፈልጋለሁ እና ይሄ ነው የመጀመሪያ አላማዬ አሁንም ወደፊትም የትላንት ማንነቴን የዛሬ ማንነቴን ባለመርሳት ውስጥም ሁልጊዜ በረዳትነት ያልተለየኝ ፈጣሪን ከእናቱ ከድንግል ማርያም ጋር ሁሌ ዘወትር ጧትና ማታ አመሰግናለሁ የስነ ፍጥረት ባለቤት ለኡለ ባህሪ እግዚአብሔር አምላክ ስነ ፍጥረቱን በመግቦቱ የሚያስተዳድር አምላክ በየሙያ ዘርፉ ያሉትን የቤተ ክርስቲያንቱን ልጆች ኢትዮጵያውያንን በየሙያ ዘርፋቸው ያለባቸውን ኃላፊነት በአግባቡ እንዲወጡ ጥበብና ማስተዋሉን ይሰጣቸው ዘንድ እንመኛለን። በሌላ ጊዜ ሌሎች የስፖርት ዘርፍ የቤተ ክርስቲያንቱን ልጆች ይዘን እንቀርባለን። ይቆየን። Manu Kamal